እንዴት ናችሁ? ሰላም ነው? እንዴት ከረማችሁ? ደህና ናችሁ? ሰላም ናችሁ? ሰላም። እዚህ ከተማ ቆሚ በጣም ከፍተኛ ክብር ይሰማኛል። ያው እናንተ ጀግኖች ናችሁ። ግን ጀግና መሆናችሁን አታውቁት። ሀገር ያለችው በእናንተ ነው። በዚህ ብርድ በዚህ መከራ እዚህ ስትኝታችሁ ኢትዮጵያን ያስቀጠላችሁ ነው። ጠላት ተሸንፏል። ምስራቅ እዝ በአንድ ቀን እቅድ በአንድ ቀን ተኩል ውጊያ እንግዲህ አቁኮና አላቅም ያንን በረሃ የጣም የገነት ነው። ከዛን ያንን በረሃ የማይታሰብ ድል ያገኘና አሁን በዚህ ግንባር እንደግመዋለን ያለን ድል ምን ደግመው ከፍተኛ የሰው ኃይል ጉዳት ቀንሰን ቴክኖሎጂ ተጠቅመን ቶክስ ተጠቅመን ጠላት አዛብተን ነው የምንሰራው። ጋሸናን ይዘን በድል ይሄ የአንድ ወታደር ምሽግ ነው። የእኛ ጦር እና በጠላት ጦር መካከል ይሄ ክፍት ቦታ በጋራ ያዝ ነው። እዚህ የሚታየው ተራራ ጫፍ ጋሸናም ይባለው ነው። ዛይ ጠላት አለበት፣ ነገ ግን ወገን ይዘዋል። ዛይ ጠላት ያለው እዛ ተራራ ነው ጋሸናም ይባለው። እኛ እዚህ ሆነን ነው እቅድ እያወጣ ያለ ነው። ነገ ግን እዛ ተራራ ሆነን ጠላትን በትነን በጋራ የምናይበት እቅድ ጨርሰናል። ዋናው ጉዳይ ጠላት ተሸንፏል። ጠላት መበተን መደምሰስ ነው ቀሪው ስራችን። አሁን የገጠመን ጠላት የሚዘርፍ የሚሰርቅ የሚደፍር ለራሱ ክብር የሌለው ለሀገር ክብር የሌለው ለሴቶች ክብር የሌለው ራሱን አዋርዶ እኛን ማዋረድ የፈለገ ነው። ይሄን ለማድረግ ታውሮ ገብቷል። ሳያቅድ ሳያልም ሳያስብ ሳይዘጋጅ በታወረ መንገድ በውር ድንብር ገብቷል። በውር ድንብር ግን አይወጣም። በምስራቅ ያሳከነውን አመርቂ ድል በጋሸና እንደግማለን። በጋሸና ደግምን ማለት በውር ድንብር የገባው ጠላት
ቶክሱ እንዳይወጣ ዩኒት እንዳይወጣ የዘረፈው እንዳይወጣ በትነን ምንደመስበትን እድል በከፍተኛ ደረጃ ስለሚያመጣ በዚህ በጋሸና መናረገው የማጥቃት ስራ በጣም ወሳኝና ጠላት ሁለት ሶስት ጊዜ ሳያስብ የወሰነው ውሳኔ ያመጣበትን ኪሳራ አስተማማኝ ትምህርት የሚያገኝበት ነው። ይሄን ለማድረግ ቅርጨርሰናል። ሰራዊታችን ዝግጁ ነው። አመራሮቻችን ዝግጁ ናቸው። መቼና እንዴት እንደሚጀምር ከወሰን በኋላ ጋሸና ደግሞ ተመለሰን ምን እንደገናኝበት ጊዜ ቅርብ ነው። ለጠላት ያለኝ መልእክት ገብተው መልካም ድሩን ማያቁ ጦርነቱን ማያቁ ሰዎች በውር ድንብር ያስፈጁት የትግራይ ወጣት እንደ ቅጠል እየረገፈ ነው። ይሄ ትግራይ ወጣት መሸነፉን አውቆ አሁን ባለው ግልጽ ራእይ በሌለው እቅድ በሌለው መዳረሻውን በማያቅ የውር ድንብር ጉዞ ድል እንደማይመጣ አውቆ እጁን ለሀገር መከላከያ ሰራዊት ለልዩ ኃይሎች ለሚሊሻ ለህዝቡ ከዛ የጀምሮ እንዲሰጥ ያ ማድረክ ካልቻለ በሰሞኑ ያየው አላግባብ የመርገፍ ሁኔታ ይቀጥላል ማለት ነው። ሰው እንዳይሞት ስለሚፈልግ እነዚህ ወጣቶች እጃቸውን ይሰጡ። ጦርነቱ እንዳለቀ የዘረፋ ተግባር ባጭር እንደሚቀጭ ተገንዝበው እጃቸውን ይሰጡ። የትግራይ እናቶች ደግሞ እንዲጠይቁ ልጄ የታል እንዲሉ መጠየቅ አለባቸው። ልጆቻቸውን በከንቱ እያረገፈ ለሚቀልድ ኃይል ዝም ማለት ሳይሆን ጠይቀው ልጃቸው የታል ማለት አለባቸው። እኛ ጦርነቱን አንፈልገውም። ምንፈልገው ሰላም ነው። ምንፈልገው ልማት ነው። ምንፈልገው የሀገር አንድነት ነው። ሀገር አፈርሳለሁ፣ እዘርፋለሁ፣ አዋርዳለሁ ብሎ በውር ድንብር የገባውን ጠላት ደግሞ እንበትናለን፣ እንደመሰሳለን፣ እናፈርሳለን። የሀገራችንን ክብር እናስጠብቃለን። ለዚህ ይከፈል ማንኛውም አስዋትነት መክፈል ዝግጁ ነን። ሰራዊቱ ያለበት ሞራል ያለበት ዝግጁነት አመርቂ ስለሆነ ባጠረ ጊዜ ውስጥ ይሄንን ግንባር ጨርሰን ወደ ሌሎች ግንባር የምንዞር ይሆናል። እንግዲህ ወታደሩ እዚህ ውስጥ ተኝቶ ሀገሩን ክብር ያስከበረ ያለው እያንዳንዱ ዜጋ ደግሞ ይሄን ተገንዝቦ የበተነውን ጦር ሰብስቦ ትጥቅ አስፈትቶ ድል እንዲያፋጥን ህዝባችን አሁን ደጀን እንዲሆን አደራ ማለት እፈልጋለሁ። ድል ከፊታችን ነው። ለጠላት ውርደት ለወገን ድል ይሆናል። ከድል በኋላ እንገናኛለን። አመሰግናለሁ።